እነዚህ ኢትዮጵያውያን በተባበሩት አረብ ኤሚሬቶች በተለያዩ የህገ ወጥ መንገዶች ለስራ የተሰማሩ ነገር ግን በአሰሪዎቻቸውና በህገ ወጥ ደላሎች አማካኝነት የደሞዝ ክልከላ፣ የስራ ጫና፣ አካላዊና ስነ-ልቦናዊ ጥቃት ደርሶባቸው በዱባይ በሚገኘው የኢትዮጵያ ኮሚኒቲ ግቢ ውስጥ የተጠለሉ ናቸው። አሁን ጠቅላላ የሁለት ወር ደሞዝ ስልኬን ልብሴን ወስዳለች። እንደገና ደግሞ የደበደበች ሲያንሳት ደግሞ እንደገና ሶስተኛ ቤት ተሰደደችኝ። 3 ቀን ጀረቡኝ አሰሩ ማለት ነው። በብር ተጣሉ። እሱ 5000 ብር ነው የምሸጠው፣ እሱ ደግሞ 3500 ብር ነው የምገዛላት። መለሰች ሰውየው። እንደገና ደግሞ ተነስታ መታችኝ። መጣው አክላቴ ሁሉም የለኝም። አጥቦኝ አጸድቶኝ ጸጉሬም አልቆርጥም ያለ በመቀስ ሲቆርጡኝ ሲያንከባክቡኝ መጨረሻ ላይ በቃ ቁጭ ብዬም በቃ ማሽናት አልቻልኩም። ይሄ ሆዴ እንደ ቁስል ነው ማመኝ በጫማ ሲረግጡኝ ማለት ነው። ከዛም በቃ ሆስፒታል ሲወስዱምበት ጊዜ እኔ ነፍሴን አላወኩትም። ከፍላታለሁ 5000 ጨርሼ ከፍላታለሁ ብሎ ገንዘቡን ማምኖልኛል። የ6 ወር እንዳልከፈለ ስገባም በ6 ወር አልከፈለኝ መልሶ ያን ገንዘብ እዚህ ለመጣ ቻልኩ ጣፍቼ ማለት ጥቃት ላይ ደርሰሽ? አዎ በሩን እየዘጉ ልጆች እነሱ የሉሉ እናትና ባልጆች በሉ ቁጥር ህፃን ልጅ ነው ያለው። ህፃን ልጅ ጥዬ አልወጣም። በእነሱን ሳስተኛ በሩን ዘግተው ልጆች ያስገባሉ። ጓደኞች በዛን ሰዓት በር ይዘጋሉ። ወደ ፍርድ ቤት ነው የተላለፈልኝ። ፍርድ ቤት ይከፈት አይከፈት አማቀው ጉዳይ የለም ገና ነው። ፓስፖርት ከሰጣው በ3 ሳምንት አስጣደፈኝ መጣ 23000 ብር ጨርሼ ማለት ነው። ልጆቼ ጥዬ የ1 አመት ልጅ ጥዬ መጣው ከመጣው በኋላ የአረብ ቤት ነው ልትገቢ አለ። ከዛ ከመጣ ቢሮ ገባው። ከቢሮ 15 ቀን ተቀመጥኩ። ከዛ ለነጋዴ ሸጡኝ። በ18 ቀን አንድ ቤት አስገባኝ። አሁንም ተሳዊዬ ተጣልቶ አሁንም መለሰኝ። ከሻንጣሽን አንሺ ያለኝ በመንገድ ላይ ወረወረኝ ሄደ። ኢትዮጵያ ከተባበሩት አረብ ኤሚሬቶች ጋር ህጋዊ ማዕቀፍ ያለው ስምምነት ባለመኖሩ ዜጎች ለጥቃት እንዲጋለጡ መሆናቸውን የሚጠቅሰው በዱባይና በሰሜን ኤሚሬቶች የኢትዮጵያ ቆንስላ ጀነራል ለጥቃት የተጋለጡትን ኢትዮጵያን በመደገፍ በኩል ከኢትዮጵያ ኮሚኒቲ ጋር በጋራ እየሰሩ መሆናቸውን ይገልጻል። የመጀመሪያው ጥቃት እንግዲህ ወይንም የመብት ጥሰት የሚደርስባቸው ከአየር ማረፊያው ተቀባዮቻቸው ደላሎቻቸው ፓስፖርታቸውን ይቀበሏቸው። ፓስፖርታቸውን ይቀበላሉ። ስራ ቀጥታ የተገኘላቸው ወደ አሰሪዎቻቸው በጣም ጥቂቶቹ፣ በአብዛኛው ግን ስራ እስኪያገኙ ድረስ ሌላ ቦታ ተቀምጠው ገና ስራ የማፈላለግ ሂደት ነው እና በዛ ሂደት ደግሞ የራሱ የሆነ በደል ይደርስባቸዋል። የስራ ጫና ራሱ በደል ነው። ሁለተኛ የሰሩበትን አለመከፈል፣ በዋናነት ደግሞ የመጨረሻው ደግሞ ኤጀንሲዎች ወይም እነዚህ ደላላ የሚባሉት ብዙሃኖቹ ኢትዮጵያውያን ናቸው። ከተቀበሉ በኋላ ገንዘባቸውን መቀበል፣ ከሀገር ቤት ካላመጣችሁ ማለት ማማረር። አንደኛ ሲጀመር መጠለያ ላይ ሲገቡ ሙሉ ወጫቸውን ኮሚኒቲ ይችላል። ሌላ ኢሚግሬሽን ፍርድ ቤት ሲከፈት ወጮች አሉ፣ እነዚህን ከበር ማድረግ ይሄ ኮሚኒቲ ወጭ ነው በሙሉ። በዱባይ የኢትዮጵያ ኮሚኒቲ ጥቃት የደረሰባቸውን የኢትዮጵያ ዜጎች ከመርዳት ባሻገር ዜጎች ግንዛቤ እንዲያገኙና የእርስ በርስ ግንኙነታቸው እንዲጠናከርም ይሰራል። ኢትዮጵያና የተባበሩት አረብ ኤሚሬቶች የውጭ ሀገር የስራ ስምሪት ስምምነት የላቸውም። ይሁንም እንጂ ዜጎች በዋና ከተማው አዲስ አበባ በስራተ ገብርኤል በተባበሩት አረብ ኤሚሬቶች ኤምባሲ አካባቢ ባለ ግቢ ውስጥ ህገወጥ የጉዞ ሰነድ እየተዘጋጀላቸው በህገወጥ መንገድ ለስራ ወደ ዱባይ እየተላኩ ነው። ህጋዊ ፍቃድ አለው መሰለኝ። ከእኛ እናቅም እኮ ዝም ብለን ሰውን አይተን ነው እዚህ የመጣ ነው። ከየት ነው የመጣው? ካሳላ ስራ ህጋዊ ፍቃድ አለን ይሏችኋል? ዱባይ ነው የሚሄዱት። ለምን ጉዳይ ነው የሚሄዱት? ወደ ዱባይ ለመስራት ነው። በህገወጥ መንገድ ለሚሰጠው የጉዞ ሰነድ የጤና ምርመራ ለማድረግ ደግሞ ማዘዣውን የሚሰጠው የተባበሩት አረብ ኤሚሬቶች ኤምባሲ መሆኑን የምርመራ ማዘዣ ወረቀቱ ላይ ያረፈው የራስጌ ማህተም ያረጋግጣል። እንደዛ በምትመለከቱት መንገድ ከወሰዱ በኋላ የህክምና ማዘዣቸውን በተለያዩ የህክምና ጣቢያዎች በመሄድ ነው እንግዲህ ምርመራውን የሚያደርጉትና ለጉዞ ማረጋገጫ ሰነዱ ወይም ደግሞ ቪዛውን ለማግኘት እዚህ የዱባይ ኤምባሲ በተከራየው ግቢ ውስጥ አገልግሎቱን የሚያገኙት። አንድ ጊዜ ልታናገር ትችላለህ? ዋሽንግተን፣ አልቦርግ፣ አሚን፣ አሉዜር፣ ጽጌሬዳና ዶክተር አብዱራህማን የተባሉ የጤና ተቋማት ደግሞ ምርመራውን የሚሰጡት የጤና ተቋማት ናቸው። ተጓዦቹ ለህክምና ማዘዣው 1700 ብር፣ ለህክምና ማዕከላት 1500 ብር የሚከፍሉ ሲሆን ከደላሎች ደግሞ ከ10000 ብር በላይ በነፍስ ወከፍ ይጠይቃሉ። የሚሰጣቸው ቪዛም የስራ ሳይሆን የጉብኝት ወይም የዘመድ ጥየቃ ሲሆን ከ3 ወር በላይ አያገለግልም። በጉዳዩ ላይ መረጃ እንዲሰጡን የተባበሩት አረብ
አረብ ኤሚሬቶች ኤምባሲ በአካል በመገኘትና በደብዳቤ ጭምር ብንጠይቅም እስካሁን መልስ አልተሰጠንም። በኢትዮጵያ የውጭ ሀገር የስራ ስምሪት አዋጅ ቁጥር 923/2008 ዜጎችን ለስራ ለማሰማራት ስምምነት ወዳልተደረገበት ሀገር በህገ ወጥ መንገድ ለስራ ስምሪት መላክም ሆነ መተባበር በህግ እንደሚያስጠይቅ ተደንግጓል። በዚህ ጉዳይ ላይ ማብራሪያ ሊሰጡን የሰራተኛና ማህበራዊ ጉዳይ ሚኒስቴር የውጭ ሀገር ስራ ስምሪት ዋና ዳይሬክተር አቶ ብርሃኑ አበራ በቀጥታ ስልክ መስመራችን ላይ ይገኛሉ። እንደምን አመሻ አቶ ብርሃኑ? እንደምን አመሻ። ደህና ይመስገን። እስቲ አቶ ብርሃኑ ሚኒስቴር መስሪያ ቤታችሁ ግን ይሄንን ጉዳይ ያውቃል? ለችግሩ ማን ነው ኃላፊነቱን የሚወስደው? ምንድነው ከዚህ በኋላ የምትወስዱት እርምጃ? ጠቅላላ አድርገው ይመልሱልኝ። አሁን እንደተከታተልኩት እና በዜናም ላይ እንደተገለጸው በአዋጅ 923/2008 መሰረት ማንኛውም ሰው ወደ ውጭ ሀገር የሚሄደው ከተቀባይ ሀገራት ጋር የሁለትዮሽ ስምምነት ሲኖር ብቻ ነው። አሁን እንደሚታየው ግን ከዩናይትድ አረብ ኤሚሬት ጋራ ፋርዘር የተሰራ ወይንም የተደረሰበት ስምምነት የለም። የሰነድ ረቂቅ ከመለዋወጥ ውጪ ድርድርም ሆነ የተደረሰ ስምምነት ስለሌለ አሁን እየተካሄደ ያለው ሁኔታ ስንመለከት ከህግ ውጪ የሆነ አሰራር እየተገበሩ እንዳለ ነው የሚያሳየው። ይሄ ደግሞ ህገወጥነትን እያበራከተው የህገወጥነትን መንገድ ተከትሎ እየፈጸሙ እንደሆነ ነው የሚያሳየው። አቶ ብርሃኑ ስራ በተቋማችን የሚታወቅ ግን አይደለም። ማን ነው ተጠያቂው? እንግዲህ ይሄንን ለዚህ ተጠያቂ የሆነው ይሄንን አካል እየፈጸመ ያለው ወይንም ይሄንን ስራ በዚህ ስራ ሂደት ውስጥ ተዋናዮች የሆኑት በሙሉ ለዚህ ተጠያቂ ናቸው ብለን ነው። እነዚህ የተዘረዘሩት ማለት ነው ጤና ምርመራ የሚያደርጉት እነኚህም የጤና ምርመራ ተቋማትም ቢሆኑ ገና በጤና ጥበቃ ሚኒስቴር ገና በልየታ ላይ ያሉና ህጋዊ ከዚህ ከዲሲሲዎች ጋራ ህጋዊ ውል የሌላቸው ናቸው። ገና ውል ያልተደረገና የጤና ተቋማት ውሎች ያልተሰራ በመሆኑ እነዚህ እየሰሩ ያሉ ጤና ተቋማትም ህገወጥ በመሆኑ እሺ ግን ምንድነው የምትወስዱት እርምጃ? አሁን ታወቀ እንደዚህ እንደሚደረግ ታውቋል። ምንድነው የሚወሰደው እርምጃ? አሁን ይሄ ከታወቀ በኋላ እንግዲህ በህግ አግባብ የሚጠየቁ ይሆናል ማለት ነው። መልካም አቶ ብርሃኑ በጣም አመሰግናለሁ። መልካም ምሽት። Promised a job, regular wages and a safe place to live. Instead, you're ordered to have sex, battered and burned with boiling water. The woman you're about to meet was a domestic worker in the Gulf. She's now being sheltered in a safe house. And this is her story. She told me to empty the rubbish, and when I bent down, she threw the boiling water onto me. I screamed out my mother's name in pain as I collapsed on the floor. She then started beating me with a stick. Al Jazeera is calling her Mary to protect her identity. 2.5 years ago, she left her family in East Africa to work as a maid in a private house in the United Arab Emirates. The beatings started on the second day. No day passed without beatings. If she didn't beat me in the day, she would beat me at night. A hot iron drawn across her leg, her arms battered and broken as she tried to protect herself from the blows. Locked in the house and with no access to medication, the wounds often took weeks to heal. There was no medicine. I was covered in blisters. The clothes sticking to my legs. I went to the bathroom and tried to take my trousers off and screamed in pain. Her injuries were noticed by a doctor when she went for a routine medical at the end of her 2-year employment contract. Al Jazeera acquired a copy of the report. Back pain, lower back. Started 2 weeks ago as her sponsor beat her and stepped on her back. Maltreated maid with multiple marks of old wound and burn, most of the body part. Multiple marks of old burns and small scars. Small wounds on face, back and limbs. Her employer warned her never to go to the police. She says that one day she was ordered to have sex with another maid. When she refused, her employer threatened her with more beatings. She then told the maids to strip to their underwear and filmed them using her mobile phone. When I said I wouldn't sleep with the other maid, she pulled my head forward and put a hot iron on my neck. She said, if you talk to the police, I will show them the mobile phone film. She said the law was in her favor, not in mine.
Samel Ishim specialises in domestic worker abuse cases for the International Labour Organization. She says despite a number of recent ministerial decrees by governments across the Middle East, domestic workers are still not protected by labour laws. It's a problem that extends well beyond the region. Domestic workers are excluded from labour laws around the globe. It's not just this region. They are excluded from unionizing and organizing around the globe, not this region. This is not a problem specific to this region. She says the way domestic workers are employed overseas has to change. The sponsorship system, the way it is set up, is bound to fail. It's got to go. Basically, you are attaching a person's legal status, visa status, employment to one person as employer, but also the provider of housing, food, health care. It creates total dependency, and total dependency means total vulnerability and opens the door wide for abuse and exploitation. Mary left her country vulnerable but determined to earn money for her family. 2 years later, she describes the prospect of returning. How can I go back home with this body? My mother is sick. If she sees me like this, she will die of shock. I'm so ashamed to see my friends. Even now I feel shame. Charles Stratford, Al Jazeera, the United Arab Emirates.